بسم الله سي بسم الله وولد ومن فسق الدوس أحد واملاك أمين عند ملاك بهنا بعاب بولد ومن فسق الدوسم نهاسي هاي سوست بزيشكن بس كندر ياغر ككريستيان وندم وچاچن سلاسا شي سووچ بسمات النتموتو يهم اندهنو نقوس مرتيانو ساباتاچن ديوس كوروسن وددسي تقاقران باقازو جيزي بزو زمانات بس كندر ياغر حوكتنا بتبتونا مرتيانوسን በሞተ ጊዜ በርሱ ፋንታ ሊዮን ነገሰ እርሱም አብሩታሪዮስ የተባለውን መለካዊ ከሮማያን ወገን ለእስክንድርያ ሀገር ሊቀጳጳሳት ሾመ። ይህም መለካዊ በኬልቄዲዮን ጉባኤ የሚያምን ነው። ስለዚህም ከጥቂት ግብዞች ሰዎች በቀር የእስክንድርያ ሰዎች አልተቀበሉትም። ያልተቀበሉትም ሰዎች አስቀድሞ አባታችን ዲዮስቆሮስ ከሾማቸው ከሳውስት ስጋውንና ደሙን የሚቀበሉ ሆኑ። በዚህም በኋላ በቃሉ ለሚያምኑ ባልንጀሮቹ ጉባኤ ያደረገላቸውና የክርስቶስ መለኮቱ ከተስብቱ ተቀናቀለ የሚል አውጣኪን አወገዘው። አብሩታሪዮስም ይህን በማድረጉ የእስክንድርያን ሰዎች ሸንግሎ ወደ ከፋች እምነቱ ሊሰባቸው ወዶ ነው እንጂ ስለዚህ ነገር አባ ዲዮስቆሮስ አውጣኪን አስቀድሞ አውገዞታል። የአባታችን የዲዮስቆሮስ ሃይማኖት እንደ ባስሊዮስና ጎርጎሪዮስ እንደ ቅዱስ ቄርሎስ ቃል ከስጋ ጋር ከተዋሃደ በኋላ አንድ አካል አንድ ባህሪ ብለው እንደሚያምኑ የሚያምን ነውና ከጉባኤው በኋላ የሰበሰባቸው የአብሩታሪዮስ ተባባሪዎቹ ወደየቦታቸው ተመለሱ። እርሱም ራሱ አብሩታሪዮስ በቤቱ ውስጥ ተገርሎ ተገኘ። ለባልንጀሮቹም የአባታችን ዲዮስቆሮስ ደቀ መዛሙርት ወይም የአውጣኪ ባልንጀሮች ወይም ሌቦች ገንዘቡን ለመውሰድ የገደሉት መሰላቸው። ይህም እውነት ይመስላል። የአብሩታሪዮስም ባልንጀሮች ወደ ንጉስ እንዲብለው መልእክት ላኩ። እነሆ የዲዮስቆሮስ ወገኖች የንጉሱን ተዛዝ በማቃለል ደፍረው የሾምከውን ሊቀጳጳሳት ገደሉት። በዚያንም ጊዜ ወንድሞቻችን የእስክንድርያ ሰዎች በላያቸው ጢሞቴዎስን ሊቀጳጳስና ሾሙት። እኚህም መናፍቃንም ከዚህ በኋላ ሁለተኛ እንዲብለው ወደ ንጉሱ መልእክት ላኩ። እነሆ አብሩታሪዮስን የገደሉት ሰዎች አሁንም ያለ ንጉስ ፍቃድ ደፍረው ሊቀጳጳሳት ሾሙ። ንጉሱም በሰማ ጊዜ ከሁለቱ መልእክቶች የተነሳ እጅግ ተቆጣ። ሰይጣንም በልቡ አድሮ ጭፍሮቹን ልኮ ሃይማኖታቸው ከቀና ወንድሞቻችን ክርስቲያኖች ታላላቆችና ተናናሾች 30 ሺህ ሰዎች ተገደሉ። ጢሞቴዎስንም ወደ ደሴተ ጋግራን አጋዘው። በዚያም 7 ዓመት ኖረ። ከአባታችን ዲዮስቆሮስ ደቀ መዛሙርት አንዱ የገደለውስ ቢሆን ስለ አንድ ሰው ፈንታ 30 ሺህ ሰው መግደል ይገባልን? ስለዚህም ከሰይጣን ሥራ እንደሆነ ይታወቃል። ከዚህም ከከፋ እልቂት በኋላ ወንድሞቻችን የሆኑ የዲዮስቆሮስ ደቀ መዛሙርት አብሩታሪዮስን እንዳልገደሉት ንጉሱ ተረዳ። እጅግም አዘነ። ጢሞቴዎስንም ከተሰደደበት መልሶ በመንበረ ሲመቱ አኖረው። ታላቅ ክብርንም አከበረው። መንጋውንም እያበረታ 12 ዓመት ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በእኚህ ሰማዕታት ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። አርኬ ሰላም ለክሙ በቃለ ብዙሃ ብፁዓን ሰለስቱ እልፍ ምእመናን ዘተቀተልክሙ በእደ አሮሳውያን ኦ አብያዝ ጽዱላ ንሲን ደየ ውስተ ስጋየ እምቅባክእሙ እርጢን ማእቶቱ እይጥፍ ለተብህለ አይን። በዚችም ቀን ቅዱስ ድሚያኖስ በሰማዕትነት ሞተ። ይህንንም ቅዱስ የአንጾኪያ ሀገር መኮንን ብዙ ወራት አሰቃየው። ከማሰቃየትም በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለም አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።